የተዘጋው መዝገብ ትላንትና ሞቼ ይቺን አገምጣቀም ዓለምዬን ትቼ ጠጅና አረቄዋን ጫትና ጠላዋን ሲጋራ ካርታዋን ህይወት አበባዋን ማዓዛዋን ትቼ ዓለምዬን ትቼ ሮዚና ናርዲን አልጋነሽን ትቼ ሀዘኑን ድብርቱን መከራ ጭንቀቱን እብሪትና ጸቡን ፍቅር ጥላቻውን ድብልቅልቅ ኑሮውን ያናስረሽ ምችውን ሳቁን ሁካታውን እየየ ዋይታውን ጮቤ ዳንኪራውን አሸሼ ገዳሙን ያን አለም ዘጠኙን ያን ከበርቻቻውን እንዳለቀ ሸሚዝ እንደ ኮታው ልቄ ፒያሳ ጥናተራን አራዳን ርቄ ትናንትና ሄድኩኝ ስፍራ የለቅቄ እንቁላል ፋብሪካ ወሪ በከንቱ እነገዳም ሰፈር ሰባተኛ ዋሬ የቂማው የጭብሲው የጭሰት ሰፈሬ ባይዶሮ ማረቂያ ቻው ቻው ፖፖላሬ ያራዶቹ ልጆች የነቲቲማሬ ይመቻችኋቦ እድሬን ሳልከፍል እቁቤን ሳልበላ የኑሮዬን ሽንቁር ቀዳዳ ሳልሞላ ህመምተኛ እናቴን አንድ ቀን ሳልጠይቅ ትንሽ ለልጆቼ ምናምን ሳልሰንቅ ያችን ድሃ ሚስቴን ወይ ሳላስጠነቅቅ አረቄ ልፌ እንደተጋደምኩኝ ደህና ሁኑም ሳልል ሾልክ ያመለጥኩኝ ለማንም ሳረባ ንስሐ ሳልገባ ትልቅ ልጄን ሳልድር ትንሿን ሳልመክር እኖራለሁ እያልኩ እኖራለሁ ገና ስንትም አስበው ሰው ጫርኩኝ ትላንትና ኋላ መልኩ እጅግ ደስ የሚል መልአክ ከኔ መጥቶ ነፍስና ስጋዬን በአግባቡ ለይቶ እንደ አዲስ ያራስ ልጅ ክንፉ ስር አግብቶ ይዞኝ ሄደ ከላይ ከታላቁ ሰማይ ወዳጅ ጓደኞቼ ያረቄና የሻይ በሉ እንግዲህ ባይ ባይ አይ ሚስ ዩ ጉድባይ ሁንዱምቱ ነጋቲ ያራዳ ልጅ ጉድባይ ነጋቲ ኦሮማይ እኔና መልአኩ ፈታ እያልን ዘና እያጨዋወትኩት ስንሄድ በጎዳና አንድ አስፈሪ ፍጡር በአቋራጭ መጣና ስጋ እንዳየች ውሻ ፊቴ እየዘለለ መልአኩን ቀርቦ አምጣ ልጄን አለ። ሁለቱ ተፋጠው ተሟግተው እንደ ገዢ መሬት ይገባናል ብለው ተፋጠው ያለ አግባብ ታይሜን በማቃጠላቸው ከሚጨቃጨቁ መልሱኝ አልኳቸው። ገለባና ፍሬው ሲወቃ ያው በመጨረሻ ክርክሯ በቃ። እኔ ያራዳው ልጅ የሆንኩት የሳል ልጅ ነቄ የነቄ ልጅ አሪፉ ጨላጣው ከመርካቶ ቅባት ዘይት የማወጣው ተልባን በምላሴ መልኩን ማነጣው በመሬት ገብቼ ባየር የማወጣው በረዶ ጠብሼ ቀቅዬ የበላው ትንሽ ጽድቅ ብጤ ተገኘልኝና ሲኦል እንዳልገባ ተፈረደ ደህና። ግን ደግሞ ኃጢአቴ በጣም ስለበዛ ገነት እንዳልገባም ታግጃለሁ ከዛ። ከሲኦል እንዳልሄድ ጽድቅ ተገኘልኝ ገነት እንዳልገባም ኃጢአቴ በዛብኝ የኔ መዝገብ ቀርቦ ውሳኔው መጣልኝ። ፋይሌ ተዘጋ ፍርድም ተበየነ በገነት በር ላይ ቆሜ እንድቀር ሆነ። አዎ እንዲህ ብለው ነው በእኔ የፈረዱት ሲኦልም አይውረድ ገነትም አታግቡት እንደ ጓጓ ይቅር በሩ ላይ አቁሙት። አመሰግናለሁ። ይሰማል አቤት ይሰማል ወንደሰን ታንክ ዩ አደረስልኝ ወንደሰን ከሚኒሶታ ነኝ። ዛሬ ከግጥም ወጣ ልበል ብዬ በስድ ጽሁፍ የራሴን የጉልምስና ጊዜንና በኔ ጊዜ የነበሩ ወጥቶ ያልተመለሰውን ትውልድን ይዘክራል ያስታውሳል ዘመም ያደርጋል ብዬ ያመንኩበትን ነው በስድ ንባብ እንደሚከተለው ማቀርበው። አርስቱም የጥንት ወግ ከጎንደር ነው የሚለው ባንድ ወቅት በኔ የኮበለነት ትውልድ ጊዜ የሆነውን ማወጋችሁ ንብረትነቱ ያብዱ ጣሃር የሆነ ማል ጎንደር ከተማ ፒያሳ ሰላም ሻይ ቤት የሚባል ነበር። ከትምህርት ጥናት በኋላ አብሮ አደግ ጓደኞቼ ጋር በመሆን ጥሩ አትክልተኛ እንደከረከመው ጥድ የሚመስለውን አፍሮአችንን ነቀክሰን ከትልቁ ከፍላደልፊያው የነጻነት ደወል ያልተናነሰ የታችኛው የሱሪያችን ቅድ መጫሚያችንን ሸፍኖ ቤልባደምስ ችቅርቅር በጎንደር ሸርበል በፒያሳ ነጠር ዘልልያል ሰላም ሻይ ቤት ክብተን በአስር ሳንቲም በራር ሻይ አዘን ያው መሸትሸት ስኪል ጀንበር እስክትክድ ድረስ በሸክላ የተቀረጹ እንግሊዘኛ ዘፈኖች ተመስጠን እናዳምጥ ነበር። ጎንደር ፒያሳ ሰላም ሻይ ቤት አብዱ ጣህር
እነዚህን በሸክላ የተቀረጹ አዳዲስ እንግሊዘኛ ሙዚቃዎችን በማጫወት ይታወሳል። እኛም የጎንደር ስልሳዎቹ እንደምንናጽ ይወተት ገምቦ ግጥሙን በሙሉ እንደሚያውቅ ሰው ከንፈራችንን በማወላገድና በማሞዳሞድ ፍቅርና ናፍቆት ስሜታችንን የመሸለቀን ይመስል አብረን እናቀነቅን ነበር። ከእንግሊዘኛ ዘፈን ጋር አብሮ መስፈን ኦ ታዲያ ያን ጊዜ አዋቂነትና ዘመናዊነት ከበላይ ከዛ በላይ የተገኝቶ አንዳንዶቹ ጥሩ ጀሮና የሙዚቃ ክሎት የተካኑት በሰሎ ልክ ማርገው የመጣውን ዘፈን በሙሉ አብረው ይዘፍናሉ። እኛም ባያሌው እነሱ ላይ በጣም እንቀናባቸው ነበር። የሚገርመው ነገር እነዚህ የምላቸው ግለሰቦች እንግሊዘኛውን ብቻ አይደለም የህንዱንም ዘፈን ያንበለብሉት ነበር። ሰላም ሻይ ቤት ውስጥ የሚተገበር አንድ ያልተጻፈ ህግ ነበር። ይህም ህግ ማንንም ሰው የዘፈን ምርጫ ጥያቄ ካለው በብጣቂ ወረቀት ላይ ላብዱ ተሃር እንዲያዘፍንልህ የምትፈልገውን የእንግሊዘኛ ዘፈን ጽፈት አቀብለዋለ። ከፈገግታ ውጪ ሌላ ነገር ማውቀው አብዱ ተሃር ሁላችንንም በፈርጁ ውብ አድርጎ ያስተናግደን ነበር። በወቅቱ ይሰሙ ከነበሩት እንግሊዘኛ ዘፈኖች ለብዙዎቻችን ስንኛ ቀላል ሆነች ነፍሱን ይማረውና የጃን ደንቨር ዘፈን ቴክ ሚ ሆም ካንትሪ ሮድስ ነበረች። ሳምባ መታቀፊያ ደረታችንን ገፋ አንገታችንን እንደ ሰጎን ሰገግ አድርገን በድፍረት አብረን የምንዘፍናት እቺው ዘፈን ነበረች። ያን ሁሉ አልፈን አርቲስት ዘፋኝ ዓለም የጌታቸው ያሌላ ይሄሌላ እንዳለው የሚቀጥለው ትውልድ በሰባዎቹ መጨረሻ ደግሞ እንደወትሮ ከባህር ማዶ አንድ እንግሊዘኛ ዘፈን በትልቁ ሸክላ የተቀረጸ መጥቶ እንደ ዘንድሮ ኮቪድ-19 ወረርሽኝ አገሩን በሙሉ አጥለቀለቀ። ይህ አዲስ የመጣው እንግሊዘኛ ዘፈን ልክፍቱ ላቅ ያለ ከመሆኑ በላይ አንድም የህብረተሰብ ክፍል አልቀረው፣ ሁሉንም አወደው። ትልቅ ትንሹም ተለከፈ ተነደፈ። በየአደባባዩ በየመናፈሻው ስፍራ የሚሰማው ይሄ ዘፈን ብቻ ሆነ። የጎንደር ሰው ነገር ሲያደቅ ጉባኤ ነው ይላል። ይህ ዘፈንም ጉባኤ ነው ሲባል ሰነበተ። ሁሉም ሰው የዘፈኑ ሰሚ ብቻ ሳይሆን አቀንቃኝም ሆነ። የድምጽ አወጣጥና አከፋፈቱ ፍሪም ባብልቶ እንደተገበው ሻ ሆነ። አንዳንዴ ነገር ሲበዛና ሲንዛዛ ደግሞ አይ አዲስ ረኛ ከብታ ያስተኛ ይላል። አሽከሮቹም ደጋጎቹም በተለይም ኮበሎች ብላቴናውም ሳይቀር እንደ ደፍተራ ጧት ማታ ሌላ ሞያ ያለም ይሄን ዘፈን ማነብነብ ብቻ ሆነ። ምንጉር ነው የመጣ ተባለ። የሁሉንም ጀሮ ሳበ። የሰባዎቹ ትውልድ እንደኛ እንደ ስልሳዎቹ እንደገና በውጭ ዘፈን ተለከፈ። የሙዚቃ ቤቶችም ግራቀኝ ቀኑ ሙሉ አንዳንዴም ጀምበር ጠልቃም የላውድ ስፒከሩ ላንቃስ ይቀደድ ድረስ የሚያምባርቁት ይህንን ዘፈን እየደጋገሙ ነበር። በመቶዎች የሚቆጠሩ አላፊ አግዳሚው ከቤቱ የወጣበትን ጉዳይ እርግፍ አድርጎ ትቶ ሙዚቃ ቤት በር ላይ ከሚያምባርቀው ትልቅ ላውድ ስፒከር ላይ ተለጥፎ አስቸኳይ ያገር ጉዳይ የሚሰማ እንጂ ፍሬ ነገሩን በማይሰማውና በማይገባው እንግሊዘኛ ዘፈን ተነክቶና ተመስጦ ነው ለማለት እጅግ ይከብዳል። ሙዚቃ ቤቶችና ሻይ ቤቶች ብቻ ሳይሆን እኛ የጠቅላይ ግዛት ልጆች በምናዳምጥበት በትራንዚስተር ሬዲዮ በቀጥታ ስርጭት ከአዲስ አበባም በብዛት እየደጋገሙ የሚያሰሙንም ይህንኑ ዘፈን ነበር። በወቅቱ ጎንደር ከተማ ሆነን ከውቧ ከተማ ከአዲስ አበባ እየሾለኩ የሚመጡ ተባራሪ ወጎች ነበሩ። ሌላ አይምሰላችሁ፣ ስለዚህ ዘፈን ነበር ወጉም ይሄው። እንደ ጎንደር ድፍን አዲስ አበባ ልክፍቱን ብሶ በየቤቱና በየጎዳናው በየሰቸንተው ይሄው ዘፈን ነው የሚቀራራው የሚል ወግ ነበር። ይህ ግን አልደነቀንም፣ ምክንያቱም ጎንደርን በዚህ ዘፈን ተለክፏልና። ወይ ጉባኤ ያሰኘንና ወይም የደነቀን ወሬ አዲስ አበባ ውስጥ ያሉ መንደሮች እንደ ቤላ ኃይለ ሥላሴ፣ ግንፍሌና አቧሬ፣ ቀበናና 1084 ኪሎ፣ ባሻ ወልዴ ችሎት፣ እሪ በከንቱ፣ ወይ በርሃና እንዲሁም በካዛንችስ 3 በሮች 5 በሮች የተባሉ ሰፈሮች ውስጥ ያሉ ውሾች ከሰው በላይ በአማረ ሁኔታ ይህንን ዘፈን የበለጠ ያቀነቀኑት ይዘዋል የሚለውን ወግ አለንበት ጎንደር ድረስ ሲደርሰን እነዚህ ታምረኛ ውሾችን ለማየት እንድንችል ለላይኛው ፈጣሪ የበለጠ ጸሎታችንና ምልጃችንን አጠናክረን ቀጠል። ይህ ብቻ አይደለም፣ ጌታ አልባ የሆኑ በመርካቶ ሰባራ ባቡርና ጉለሌ ያሉ ውሾችም መንገድ ዳር ይህን ዘፈን እያንጎራጎሩ አላፊ አግዳሚውን በማዝናናት የዕለት ድርጓቸውን በቀላሉ እያገኙ ውሾቹ ጠብድለው ጉማሬ ማከላቸውን ሁሉ ስንሰማ እንደገና የበለጠ ጉባኤ ብለን እጅግ ተደነቅን። ይህን እንደ ብሔራዊ መዝሙር አገር ያቀራረበትን ውሾችም ልክ እንደ ዘፋኙ አፋቸውን በመክፈት የሙዚቃ ኖታ ሳይዘሉ ዘፈኑን አሳምረው ያንጎራጎሩትና የጮሁበትንም በተለይ የዛን ጊዜ ትውልድ ከነበራችሁም ራሳችሁን እያሰባችሁና እየታዘባችሁ በጊዜ የኋላ ማርሽ በመሽቀንጠር ትዝታ ቅኝት ብቻ ሳይሆን ራስን ማግኛና መፈተሻም ስለሆነ የዘፈኑ ርዕስ ወደ አማርኛ ስተረጉመው ከአንደበቴ ከሚወጡት ቃል የበለጠ እወድሻለሁ አይ ላቭ ዩ ሞር ዛን አይ ካን ሴይ በአውስትራሊያዊ ዜጋ ድምፃዊ ሊዮ ሴየር